ታሪክ የመጨረሻው መርዝ በጅማ። ውድ ኢትዮጵያውያኖችና የኢትዮጵያ ወዳጆች፣ ዛሬ ኢትዮጵያ እኛ በቃላት ከምንገልጸው በላይ በአደገኛ ሁኔታ ላይ መሆኗን በፊልም የተደገፈው የወያኔ ኢህአዴግ ሰራሽ ጭፍጨፋ በእጃችን ገብቷል። በመጀመሪያ ግን ማሳሰብ የሚወደው ይህንን ፊልም እርጉዝና ሕፃናት በፍጹም እንዲያዩት አንፈቅድም። ይህንንም ለማውጣት ያስገደደን ችግሩ ተለባብሶ ከዚህ የበለጠ አስከፊ ደረጃ ላይ እንዳይደርስ ሁሉም ኢትዮጵያዊ እጅ ለእጅ ተያይዞ እንዲሰራ ለማሳሰብና ለችግሩ መፍትሄ ነገ ዛሬ ሳይባል ትኩረት ይሰጠው ዘንድ ነው። ለምን ይሞት ድሃ እጅ ሞላ አድርጎ ለአንድ አፍታ ሳይጎርስ ዛሬስ ጠገብ ብሎ አንጀቱን ሳያርስ አንድ ቀን ሳይሞቀው ሳይጠጣ ንጹህ ውሃ ለምን ምን በፈረደብን እንዴት ይሞት ድሃ? ከዚያ ሞቅ ካለው የዘጠኝ ወር ቤቱ ገና ወጣ እንዳለ ሳይወድቅ ጥጡ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ስቅጠጥ ዝግነን አይልም ድሃ ይሞት ዕለት። ሀብታም ይሙት ብዬ አይቃጣኝም ሙግት። ሬሴው አለ ሬ ሀገር አለ ምንድን በበደለ ሁሌ ድሃ ይሞት። መሳሪያ ነበራቸው? መሳሪያም አላቸው። ተኩሰዋል? ወታደሮችም አሉ የሚባለው ፖሊሶች አብረው አሉ። መሳሪያ ምን እንደሆነ አላቸው? ታጣቂዎች የለበሱት ልብስ አይታችኋል? እንትን የለበሰ የፖሊስ ልብስ እንትኑን ራሱ የለበሱ እዛ ውስጥ ይሄ ሁሉ ሲደረግ እንዴ የለበሱ ሰው አሉ? ተኩሱ ነበር አብረው ተኩሱ ነው ሬንጀሩን የለበሱ እየተኮሱ አብረው ነበር። ባይናቸው አይታችኋል? ነው ለእችን ይሸጣል አሉም ብንነግራቸው ለፖሊስ ይሸጣል ብለዋል። ልብሱ የማን ነው? አላህ አክበር በሉ፣ አላህ አክበር በሉ። ስንት ሰዓት ላይ? ከዛ ምን እናንተ ምን አደረጋችሁ? አላህ መስቀል በጥሱ መስቀላቴን በጥሰን ነው ኪዛችሁ። ሌሎቹን እንዴት ነው የመቷቸው? በገጀራ ማለ ዝም ብለው አስቀድመው ነው የመቱት። አላህ አክበር እያሉ መምታ ነው መጀመሪያ የተኮሱ የተኮሱ ኩል ምድ መሳሪያ እየተኮሱ መጡ እና አካባውን ነበር መጀመሪያ። አይዞአችሁ ወገኔ፣ ድሮ እኮ ነበርን የአንድነት ምሳሌ ያብሮ መኖር ቆሌ ተረዳርቶ መኖር ዛሬ ጠፍቶ መንደር ሰው ሲያድር ከዱር አንዱ በአንዱ ገሎ የሰው ደም ሲገብር እሪ በይ ኢትዮጵያ እሪ በይ ሀገሬ ሸኖርም ተናገር የትገባ አባ ጅፋር አውሬ የሚያስደነብር አባ ከደብሩ ቆሞ ይመስክሩ አብረው እንደኖሩ ይሄ ነው ወይ ክብሩ ያበሻ ባገሩ ተመልከት እናቴን ከደፍታ ባናቷ አረ ይመስክሩ የታሪክ ምሁሩ ኢትዮጵያ ስም ብቻ ልትቀር በመባል መቼ ዘነጋ ነው ወደን ነው አርባ ጉ ስሜ
ዝነሽ ይባላል። ይሄን ይመጣል ጋሩ ጋሩ ምን ይመጣል? እኔ ሲያቡ ባመት ባመት ይነክሳል እሱ ላስነግስ መጥቼ እና ምንድን ነው የተፈጸመው? ታዲያ የፈጸሙብን 6 ሰዓት ተኩል ሲል ማለት ነው ካህናቱ ምናምን እና እዛ አዳራሽ ውስጥ ብለዋል። ውሃ የሚጠጣ የአታክልት ውሃ በሚያጠጡ እሱ ጋዝ ይዘው መጥተው መኪናው ላይ ረጩ፣ ቤተክርስቲያኑ ላይ ረጩ እዚህ ላይ። ከዛ ከሚስሎ ከሱ እዛ አቃጠሉና እኛ እዛ ቢን ነበር እዚህ ያሉ ዘለው ሲወጡ በእሳት ለቀንባቸዋል ውጡ አሏቸው። ከዛ ከወጡ በኋላ ላይ ላይ ለላ ካላላችሁ በህብረቱ ነው ነው እኛ ፖሊስ መስለናቸዋለን። እነሱ የነሱ ሁለት ሰዎች እንደናንተ ይለበሳሉ መሳሪያ ይዘዋል። ሲመጣና በመሳሪያ ይተኩሳሉ። ከዛ ድንጋይ ይወለወሩ ይወረወሩ አስቸገሩ። ላይ ላይ ለላ ካላላችሁ ገላችኋለን ሲሉ ለነፍስ ብለን ላይ ላይ ለላ ብለናል። ይኸው መስቀላችንን በጥሰናል። ላይ ላይ ለላ ብለናል ብለን መስቀላችንን ካንገታችን ላይ በጥስን። ከዛ በኋላ እንደዛ ያሉ ሴቶችን አንነካም ጎረምሶች ውጡ ተባሉ። ጎረምሶች እንዲወጣን ሲሉ በቃ ብዙዎቹ አምጠን ጫካ ገባን ሲሉ ብራቸው ምናምን ሴቶቹንም እዚህ እጃቸውን በገጀራ የመጨረሻ ህፃን ልጅ ጥፊ የሚገባው ህፃን ልጅ እንዲህ በገጀራ አንዱ መጥቶ ሲሄድ ይሄ ጆሮ ግንጥል ብቶ ወጣ። ከእንደገና ደግሞ አንዱ መጥቶ እንደዛ ጆሮ ተቆርጦ መሬት ወድቆ እያለ በብትር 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 በቃ አጣደፉት። እሱን እሱን እኛ እዚህ ሰግደንላቸው ላይ ላይ ለላ ላይ ላይ ለላ እያልን ነው ላይ ላይ ለላ እያልን ነው አትግደሉን እኛ በቃ ብለን በጣም ፈርተን ላይ ላይ ለላላቸው። ከዛ አንድ ሰው የዚህ ስቃና አንቺ ምን ትሰራለህ ነው በዚህ በኩል ተሰባስበው አብረው ዛሬ ባንተ ዘመን ማተብ እየበጠስ እንጫረስ ጀመረ። አረ ማይናገር አረ ቄሷው ግዙ አቡን ሲገንዙ ለሰይጣን ሲገዙ የታለ ደብተራው ይመታ በገናው ለጊዜው ታለ ዜናው ወገን ተላለቀ አብሮ እንዳልተሳቀ። ነብያችን ይምጡ ቁርአኑን ይግለጡ ኢትዮጵያንም ይጥሩ የቃል ኪዳን ምድር ዳግም ይመስክሩ። ቁርአኑም ያወግዛል ያበሻንም ምድር እንዳትነኩ ይላል። እንግዳ ተጠቀባይ በምድር መጠጊያ ይላታል በረካ። እርሱ አልተመቱ በዱላ ነው የመቱት። ገጀራ ያዛ አላገኘሁት ይሁን ሰበብ ይታል ለምን በገጠላና ታቃን ግን ብዛት ነበራቸው። በደንብ አይተዋቸዋል። መሳሪያ ይተኩስ ነበር ይባላል። ሲወርዱ ደካማዎች ምናምን እየገፈተሩ ሰው ላይ መጣ እና ህፃን ሰውን ነው እየጠሩ ሳብስ የሚከቱት እየገፈተሩ አላህ አክበር በሉ አላህ አክበር በሉ። ስንት ሰዓት ላይ? ከዛ ምን እናንተ ምን አደረጋችሁ? አላህ መስቀል በጥሱ መስቀላችን በጥሰን ይወቂ ዛክሪስ። ሌሎቹን እንዴት ነው የመቷቸው? በገጀራ ማለት ዝም ብለው አስቀድመው ነው የመቱት። አላህ አክበር እያሉ ማንታ ነው መጀመሪያ ወቂ የተኩሱ የተኩሱ ኩል ነው መሳሪያ እየተኩሱ መጡ እና ከባው ነበር መጀመሪያ። ይሄ ጉልላቱ ከዛ ላይ አውርደው ነው ከዛኛ ለዛኛ መጣ ለዛኛ መጣ
እዚህ ባለበት ነው የሰባበሩት። እበቱን ሰብስባ አፈሩን ለሰና ባና ብርቆኖባት ከሻ ተሸፋፍና ካንዱ ቤት አንዱ ቤት እንጀራዋን ጋግራ ጉሊት ተጎልታ ሽንኩርቷን ቸርችራ ጠላዋን ጠማምቃ ጠጇንም ጣጥላ ካቴዋን አውጥታ በኖር ይሸቅላ እንዴት ለምንዳት ሙት በግፍ ተንጠልጥላ ቁርሱን ብርድ በልቶ ምሳዋንም ፀሐይ መክሰሱንም በክክ ራቱን ውሎ ፀሐይ በችግር ማንቁርቱን በግፍ እጅና እግሩን ታፍኖ ተይዞ በኖሮ ታምቆ ለምንዳ ይሙት እንዴት ይሙት ታንቆ ስብናውት ተገፎ እየተነረተ ልክ እንደ ከበሮ ለምን ገረድ ይጣል ባካችኋል እጁና እግሩ ታስሮ መሞትና መኖር ተፈጥሮ ቢሆንም በቁመናው ሞቶ በድጋሚ ሲሞት ዳ ያሳዝን የሀብታምም የድሃም ነፍስ አንድ አይነት ከሆነ ምነው የድሃው እንደ ዶፍ ወረደ እንደ ጎርፍ ፈጠነ ሀብታም ይሙት ብዬ አይቃጣኝም ሙግት እሬ አገር ያለ እሬ ወገን ያለ ከቶ ምን ባጠፋ ሁሌ ድሃ ይሙት የእጅና የእግሩን ጣት ውዣሌ ቦድሶት ቅርጹን አበላሽቶት በቂ ምግብ አቶ በጢስ ተጠናብሶ ማየቱ ተስኖት አሁን ምን ይባላል በቁመኑ አልቆ በድጋሚ ሲሞት ይዞ ስላደገ ሻዩን በጥጦ ውሎ ስላደረ ሁሌ በጭብጦ ሰንበቴን ሰደቃ ዙሮ በቃረመ መድኃኒት አቶ ሁሌ በታመመ በሀብታሞች ድግስ ሥጋ የነካውን ትሪ ስለላሰ ግፍ በዛብኝ ብሎ ደፍሮ ባለቀሰ እንዴት ድሃ ይሙቱን ለየታፈሰ ልብሷ ተወጫሽቆ እርቃኗን እየታየች ራሷን አስርባ ሀሁ እያስቆጠረች ሀብታሙም ድሃውም በሚያምንበት ጌታ ብላ እየለመነች የሰኮንድ ፎይታ እንዴት ለምን ድሃ ትሙት እየተረገጠ ጠዋትና ማታ አንዴም ሳያሰልስ በነጋ በጠባ ምን በፈረደበት ድሃ ጉድጓድ ይግባ ገዥና ተፈጥሮ በግፍ እየቆሉት የክብር አሟሟት መቼ እንዴት ድሃ ይሙት ለምን ይሙት ድሃ። የግድያ ሙከራ ተደርጎበት ነበር የሚባል ዜና ወጥቶ ነበር አንድ ጊዜ። እስኪ ስለሱ ነገር ንገር። እንግዲህ አንድ እስረኛ ድንገት ያመጣሉ። በዘረፋ ወንጀል ነው ሜልክ የተፈረደበት ነው። እና አብረን ለብዙ ጊዜ አብረን ቆይን። ያው መሬት ላይ ነው ተኛ ፍራሾቻችን ገጣጥመን በኋላ ላይ ለፍርድ ቤት መከላከያ ወደ 40 ገጽ ወረቀት አዘጋጅቼ ነበር። በየያዙ ሁኔታ ደግሞ ታምሜ ነበር። ቨርታይጎ የሚባል ነገር ነበር። ባላንስ የመጠበቅ ችግር ነበር እና ቁም የሚሄድ ሁሉ ችግር ነበር። የተደገፍኩ ነበር የምንቀሳቀሰው እና አቶ በቀለ ገርባ በጣም በዚህ በዛ ሁኔታ በጣም ይረዱኝ ነበር። ራሴችን የምቆም አስችል ነበር። ግን የፍርድ ቤት የመከላከያ እየደረሰ ስለነበር 40 ገጽ ወረቀት የተከሳሽ ቃል ለማሰማት ያዘጋጁት ነበር። እሱን በፍተሻ እንዳያስዱብኝ ፍራሽ ስር ነበር ማስቀምጠው። ያይ ነበር እና መጨረሻ ላይ ከውጭ ተንደርድሮ መጥቶ እንትን ብዬ የራሴን ስንት ስለማለ ግድግዳ እንደዚህ ተደግፌ ነበር። በዛ ሁኔታ ደጋግሞ እዚህ እንትን ይመታኝ ነበር። ደግነቱ አቶ በቀለ ደግሞ አንዱ ጥግ ላይ ቁጭ ብሎ እያነበበ ነበር እና መሀል ይገባል። ይገላሉ ይለዋል። እሱም ገለዋሉ ዞር በል ግደለው ይላል። መላክኩት። ያው በተደጋጋሚ ቢሮ ይመላለስ ነበር። የዳይሬክተሩ ቢሮ ይመላለስ ነበር በተደጋጋሚ ኮንቲኒ ሲሆን፣ ከዛ በኋላ በቀለ እኔ እንግዳ እንጂ ያትገለውም ይለዋል። በዛ ሁኔታ ያው በቀለ መሀል ገብቶ ተርፍ ያለው። አልከሰስኩትም። የሚገርምህ ወዲያውኑ ደብድቦኝ ወዲያውኑ ወጣ። ምንም አላደረጉበትም። የጥረት እርምጃም አልወሰዱም። እንደውም የተሻለ እስር ቤት ውስጥ አለ የተባለ ቦታ ውስጥ ያስቀመጡት እና በእነሱ የተቀነባበረ እንደሆነ ነገሮች ጠንካራ ምልክት ያሳያሉ። በተደጋጋሚ በተለመደ ሁኔታ
ለዛው ዳይሬክተሩ ቢሮ ለማመልከቻ እንኳን ልትገባ ትችላለህ። ብዙ ጊዜ ሬል ነው ወጣ እሱ ግን በተደጋጋሚ ይመላለስ ነበር የዛን ሰሞን። ከዛ መጨረሻ ላይ ያንን እርምጃ ወስዶብኝ በር ሲከፈት ሀላፊ በር ላይ ይጠብቅ ነበር። በሌላ ጊዜ ተልኮ ተጠርተው ሰዓት ጠብቀ ሆነው ወዲያውኑ ይዘት ወጣ። ከዛም ከወጣ በኋላ ደግሞ እንደዚህ የግድያ ሙከራ ሲያደርግ መቀጣት ሲገባው እሱ ግን የተሻለ ቦታ ውስጥ አስቀመጡት። አሁን ድረስ መልካም ይጠማው እኔ ነው ለሰው ስቃይ አላምንም፣ ለሰው በቀል ደሰስ አይደለውም። ግን ከእነሱ ነገሩ እንደመጣ የሚያሳየው ይሄ ነው። ወስደው በጣም ቤስት የተባለ ቦታ ለሌሎች በሱ ወንጀል የለገቡ እስረኞች የማይሰጥ እድል ሰጥተው አስቀመጡት። ስለዚህ በእነሱ የተቀነባበረ ነገር እንደሆነ ጠንካራ እምነት አለኝ።